በኩሽና ሰዓታችን ላይ እንገኛለን። ሉላ ወጣት ላለች ይሄን ክረምቱን ምክንያት በማድረግ ነው ተመችቶኛል። ዛሬ ደግሞ የት ይሆን መጣብቀኝ ምን ይሆን የሚቀርብልኝ? ቀምሳለሁ እዛው እንገናኝ። ራውክ ደወልሽልኝ? እሺ ከተማው ለቀቀ አርጎ ብቅ በላሽ ብቅ በላ ብቅ አርኩ ብቅ አርኩ ሁሉ ግዜ ብቅ ስትል ምን እንደምታገኘው ሰርፕራይዝ ማለት እንዴ እንዴት ልታለሽ ዛሬ ማናት እንደነ ምትሰራልን ምን አይነት ቦታ ነው እስቲ እንድረስ ይሁን እዚህ ከተረካካ ባይዘይ ቀሽ ያለ ሰው የትግስት ፍሬዋ ምንድነው ትግስት መራራናት ፍሬዋ ጣፋጭ አይደል የሚባለው ስለዚህ ቦታው ላይ ስትሄድ ይሄ ያልኩትን ነገር ካልሆነ እኔ እጠይቃለሁ እኔ ኩል ላይ በዚህ በተፈጥሮ ታጅበሽ እና አናዘር ስታክል ይሄን ትግሬ ምን ደርስበታል ምን ደርስበት ነገር ቆንጆ ስለሆነ ትግሬ ይሄ ምን ማያግደን በለፉ አቆ እባክ አመሰግናለሁ ይሁንዬ ፈተና ነገር አስቸጋሪ ሆነ ዝግጁ ነው አዎ ዝግጁ ነው ጥሩ ሰዓት ነው የመጣችሁት እንግዲህ ገዛ ያስፈልገኛል ምንም ትግሬ ለምን ሻሽ ብቻ አላደረኩም እንግዲህ እንበዳደራለን በቃ እንታወቅ በቅድሚያ እሺ እንደማለሽ አክሰን እባላለሁ አክሰን የእግር ጌጥ ማለት ነው አልቦ እውነት አዎ በምንኛ የእግር ጌጥ አማርኛ ነው ባይብል ላይ ያለ ስም ነው አክሰን ቀድሜ ባቅሾ ለልጆቼ ነበር ይሄን ስም አወጣ ለሚቀጥለው በጣም ቆንጆ ነው አስፋልኝ ደግሞ ሴት ነው ያርግልኛል እንዴት ነሽ እንኳን ደህና ቆየሽ እኛ ነን ያለሽበት ድረስ የመጣ ነው እንኳን ደህና መጣችሁ እኔ እኮ መቼ ነው የምትወጡት መቼ ነው ወደዚህ የምትመጡት እያልኩ እያሰብኩ ነበር አዎ ስለሚያምር ቀረን እዛ እኔ ነኝ ፎቶ ስንነሳ ሽር ብትንስ እንደነሰን ቀረን በዛ በጣም የሚያምር ቦታ ነው የቲክቶክ ላይ በጣም ነው የምትታወቀው ባለሙያ ናት ከበርበሬ ያዘጋጀች ጀምሮ ብዙ አይነት ቪዲዮዎችን ሰርታ ትለቃለች ዛሬ ደግሞ እንችና የሆነን ቆንጆ ምግብ ትሰራላችሁ እንሰራለን እንተጋገዛለን እንላለን ስለዚህ እንግዲህ ምሰራልን ደግሞ እናያለን በናፍቆት ቆንጆ ቆንጆ ጥብስ ሰራላችኋለሁ ሳ እና የሚሸት እጅ የሚያስቆረጥም አቤት ቅመሙ ያ ቅመም ያየው ቲክቶክ ላይ ያየው ቅመም ነው ደግሞ ቅመሞች አሉኝ የቅመሙን ንጉስም ይዤ መጥቻለሁ ኮረሪማ አለ የቅመም ንጉስ ነው ኮረሪማ አዎ ምንም ነገር እንዳይገባል አዎ ምንም ቅመም ስናዘጋጅ ከኮረሪማ ጋር አንድ ላይ ነው የምናዳብለው የቅመሞች ንጉስ ንጉስም እዚህ ነው ንጉሱ አለ ንጉሱ ስለዚህ ከምን እንጀምር ምን እናርግ ምን እንታዘዝ ስራ እንከፈላ እንጨቱን በማያያዝ እንጀምራለን ያው አሉ ማያያዙ ምን ነው እፍ ማለት ሁሉንም ሰራለሁ እፍ ማለት ሁሉንም እናገዛለን አዎ ስለዚህ ተከፋፍለናል አዎ ስራ ተከፋፍለናል አዎ ስራ ተከፋፍለናል ስለዚህ አንቺ ወደ ስራሽ ለመሄድ አንድ የሚያስፈልግሽ ነገር አለ ምንድነው ስራ አባባ እጄ ላይ ከዛ ጀምሮ ስለመጣ ስለመጣ ውሃ ሆነች በቃ እዚህ ጋር ልጅ ተቀመጠልሽ ፖስት ወይ እንደተጨፈለ በክብራት ተጨፈለከም በክብራ አስቀምጥልሻለሁ ስለዚህ እኔ ወደ ስራ ይልግባ አይደል አዎ አንተም እንጨቱን ተሰበስባለን እናሳ ደግሞ ወደ ሽንኩርታችን ማለት ነው በርበሬ ልማር ነው ሽንኩርት በርበሬ እንዴት እንደሚቀመም ነው በዚህ በዚህ ላይ በደንብ ይልኝ እኔ እንጨቱን ቶሎ ይዤ እመጣለሁ እሺ ቦታ በሉ በርቱ መጣው ይፈላል ምን ያለን ወጥቤት ሲገባ ከመታጠብ ነው የሚጀምረው እነት ነው አዎ ለዛፉን በዛው አሁን ስጋችንን ከመክተፍ ነው የምንጀምረው እሺ ያው እንግዲህ እየተጋገዝን ነው የምንሰራው ምንም እንደ የቤታችን ያልሽኝ ይሄንን መላጥ ይችላል እስከዛ ድረስ ነጭ ሽንኩርት ይዘጋጃ እሺ Thank you.
ይበቃቸዋል? ዊ በጣም ይበቃል። ካነሰ ጨምራለሁ። ይሄ ሌላ ራሱ ነው የሚሆነው። ሌላም ነገር ያሰራል ይሄ። ካነሰ ጨምራለሁ። ካነሰ ጨምራለሁ። አሁን ኡፍ በማለቱ ተባበራለሁ እኔ። አቤት የቱ ጋር አድርግላችሁ? እሺ ጠይቃለሁ። ታም እሱ ጋር አድርገው። እሺ እሱ ጋር ሆነና እዚህ ላይ ነው የሚጨምርበት በኋላ። ቅጠል አለኝ እንጨት አለኝ በየአይነቱ። ወይ ኩቶሎ ያያይዛል አሪፍ ነው። አዎ ላግዝሽ። በተለይ እንደዚህ እስቲ እኔ ደግሞ ልሞክራችሁ። እነዚህ እንደዚህ ቀጥንጠን ያሉት አሪፍ ናቸው። አሁን አሪፍ አይደል? ፖስቶ? አዎ ጉድ። እሺ አሁን መጥበሻችንን ማሞቅ እንችላለን ማለት ነው። እሺ እኔ ከዚህ በኋላ ስራ አለኝ ወይስ እንትን ልበል? ምን ላጫውታችሁ ላዝናናችሁ ለስራ? እሱ እንዳለ ነው እሱ ሁለቱም ማለት ያዝናና ያዝናና ግዴለሽ ስራውን ያለው። እሺ ቀሷ ካለች አንተ ታዝናናለ። ለቅለቅ ልበል? እሺ ለቅለቅ ልበል። ባለ ብዙ ሙያ ነው ዮኒ። አንዴ ቀስ እያልኩ ነው የምነግርሽ። እሱን እየሰራ ነው ማወራሽ። ብዙ ሚስጥር የምነግርሽ ባለፈው ከባህር ዳር የመጣው ቲክቶከር። አዎ እንደዚህ እሱም አሪፍ ነገር አይደለ? ቸስ አርጎ ወንዶ ቺክን አብልቶ ነበር። በጣም በጣም ካል አይደል? ያው ከስጋ እንላቀቅ ብለናል እናንተ። አዎ የተዘጋጃችሁበት ነገር አይላችኋለሁ። ዋው ምንም ተክተክተክ ነው ያረግናት እኮ በአንዴ። እንደሰራ ሰው ላውራ እኔም ብዬ ነው። ለምን አብረን ነው እንጂ የሰራ ነው። እኔ ከዛ ድረስ እንላማስ ነው እንዴ? ፍየል ነው ፍየል። ይሄ በግ ነው። በግ ነው? አዎ የበግ ጥብስ አቶ ደም ነው። በግ እንዴ እንዴት ቻናት ማጥቶ ነው የበግ ጥብስ? ትንሽ ዘይት እናርግበት እንዳይዘብን፣ እንትኑ እንዳይዘብን መጥረሻው ማለት ነው። አቤት ጭሱ ለዚህ ብርድ ጥሩ ነው። ሳት በጣም አዎ በጣም ይሁን። ያላወቅም እኮ ለምን እንደማማስል ነው አይደለ? ጠጋ ለማለት ነው ወደ ሳት። ታዲያ አሪፍ አርገሻል። አያያዝ እንዴት ነው? ተስፋለሁ ባለሙያ ነህ። ተስፋለሁ በጣም ባለሙያ ነህ። በቃ አልተለየሽኝማ እንዲያው እንደ ዘበት ባላውቅም በናፍቆት ፍላጎ ያው ሙዚቃው ከንት ነው። አዎ ከራሱ ነው የተፈጥሯዊ ነው የምንወስደው። ድምጸ ቀጭ እንዳቀጥል ሰዓት አሁን ሽንኩርታችን ምናምን እንካታታ አይደል? አዎ ላቀብል ሽንኩርት ላቀብል ነው ለላይ እኔ አመጣልሃለሁ። እኔ ቀርባለሁ ባሽ እንዴት ነሽ? እሺ አፖስቶ ነው እን ምነካሽ? ንጉሱ እኔ ጋ ነው። ኮረሪማችንም በተን በተን። አቤት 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 በጣቴ ላርጋታ። አዎ በጣትሽ በተን። ንጉሱ ገብቷል። ንጉሱ አዎ ገብቷል። በቃው ይበቃል። ንጉሱ ለነገር ትንሽ ሲገባ ነው ይበቃል። እሷንም እንደዛው እቺ ጨመርላል። ይሄ ደግሞ ቅቤ ቆንጆ ነው። ቅቤ ነው አሁንት አርግበት። አዎ አሁንት ሽታው እንዴት ነው? ዋው እስካሁን ራሱ እንትን አላለም አልጠጠረም። ጥሩ ያያት ቅቤ ነው። ቅቤ ነው ታደርገው ቪዲዮ ስሪልን እስቲ። እሺ አንድ ቀን ደግሞ ሰራላችኋለሁ። አዎ ያስፈልጋል። ይሄ ሽታው ቆንጆ ነው ቅቤ። አዎ
አክሰን አቤት እንዴት ነው እንዴት ነው እንዴት ነው እንዴት ነው ሽታ አውልቅ መስ ሽታ በጣም መጣል አውልቅ መስ መጣላ ሽታ ላንተ ነው ልቅ መስ ከዚህ ጋር አውቅ መሽ ፈራዋችሁኮ ዶኒ በዚህ አርጎ ያረገኝ መሰለኝ ሁሉ እሷ ከመሻል አሪፍ ለኔ ወቀምሽ ቀምሰሽ ምን ታደርጊያለሽ አቅምሽ እንጂ ይዞ አልታክሽ እቺን አባክሽ ልላይ ቀምሰሽ አላደረ አቅምሽ ነጻባይ ታንክ ዩ ኩስ እንዳትሆነ ብዬ አሪፍ በጣም ይጣፍጣ አሪፍ እንጂ ጸዳችሁት ምን ነበር አም አሁን ቀረችን አርገን ብናወጣው ምን መስላችኋል? ይውጣ ፈቆ እሺ ገቡ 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 መተናል ታቤ እሺ እሺ አሁን አብረን እየሰራነን ተቀምሳላችሁ مرحبا ከዛ ስለታችሁ ነው ማለት ነው مرحبا እሺ እሺ ዘና ብራሱ እየመጣብን ነው አዎ እዚህ ጋር እናንተ ይሄን ይመጣ አዎ በጣም ነይ ስታንቺም ተቀምሳላችሁ አዎ ቀምሳለሁ እዚ እበላለሁ ታዲያስ አብረን እየሰራሽው መቅመስ አለብሽ በጣም ዮኒ ይባርክልን የዚህ ነገር እሺ እግዚአብሔር ይባርከው አሜን ላጥስ ለተቸገሩት አምላክ ይስጥልን በስተን ከሰውነታችን የተስማማ ያርግልን አሜን ያርግልን የጤና ያርግልን አሜን አሜን ተባረክ እሺ አሁን ዝም ብዬ እንዲው ስገምት የዚህ ምግብ ዋና መጣፈጡ ምን ይመስለኛል ከንጨቱ እንጨቱን ስስ ለለቀመው ይርሰው ቁይሰራውን እነት ይሰራውን ከንጨቱ ይመስለኛል ስልክ መስራው ቅመሙ ዛሬም አጣባበሱ አጣባበሱ እጅ ከእጅ ነው ከእጅ ዋና እንዴት ነው? አሪፍ? ዩስ እንደዳኛ ነው ማለት እንደዳኛ ቅመሙ በጣም ቆንጆ ነው እህ ንጉስ ቦታው ላይ ገብቷል እህ ቅቤው በጣም ቆንጆ ነው እህ ከዛ አል በቲማቲም ላይ መጠበሱ መረቅ እንደነው አውቁት አርጎታ ቆሎ ቆንጆ ነው አህ ደረቅ ልብስ ላይ በሸክላ ነው ወደው ግን ይሄ በሸክላ እህ እኔ ደግሞ እንትን ነው ብራውን ነው አጣባበሱ አጣባበሱ በጣም ከቡብላ ተጠበሰ እና አሪፍ ነው አይደል አዎ አዎ እና እንደዛ ሆናል መሰለኝ ፋሽኑ ተላለ አዎ ተፈጥሮ በጣም ቆንጆ ነው በእውነት ዋው ቃሪያው ሳንዴስ ነው የፈረንጅ ቃሪያ ነው ያቃጥላል እና ይዛፍታል እንትን አላልማ አያቃጥልም ያባለ የፈረንጅ ቃሪያ ያቃጥልም እኔ አሁን ምንድነው ከትንንሽ ጉርሻዎች ወደ ትልቁ አጥንት የመግባስ መስራል አረግ ነው ባክ ነው አሁን በቁመት ቢሽ ነበር ላይ ለይ ላንቺ ነበር ያልኩት አክባሪ ስትል ወደኔ መዞር ነው ጉዳይ ተስማምቻለሁ ወርጄና እንደፈራው ወርጄና ነው ላንቺ ልጅ እሺ አክሰን ወይ እኔ ምን ሳላ ጉርስሽ ተረሳው ረሳኸኝ ይቅርታ ሽታው ነው መሰለኝ አዎ በጣም ተመስጥኝ በነገራችን ላይ አክሰን የአንድ ቪዲዮሽን ያየን ነበር የቲክቶክ ቪዲዮሽን በርበሬ ከመዘጋጀቱ ጀምሮ እስከ ወፍጮ ድረስ ከመግዛቱ ጀምሮ
ከሱ ቀረ ተመዛዝ ጀምር እንዴ እስከ ወፍጮ ቤት ድረስ የሰራችው አለ። አዎ በጣም ስለሱ ነገር በጣም ወደነዋል። የሁለት ራስ ያዘጋጀሽ? አዎ እንዴ ራሴ ነኝ ያዘጋጀው። ሁሉም ኢትዮጵያዊ ሴት ደግሞ ቤት ያዘጋጃል መሰለኝ አይደል? ያዘጋጃል ያዘጋጅ አላቀም። አረ አዘጋጅ ታቂ አርበ ያዘጋጅ አላቀም። እናንተ ቤት አንድ ሌላ ሴት አለ ማለት ነው። አት ያለች አያት ያለች ግን ያለዛ ነው። ብዙ ሰው ብዙ ሁሉም ሰው ያዘጋጅም ባይ ዘ ወይ እና ቀላል ነገር አርገሽ አትዩ። በተለይ በሷ አድሜ ያሉ ልጆች አሁን ብዙ አላይ በጣም ጥሩ ነው እንዳይሉ ላይ እንዳለችው ባንቺ ድሜ ማለት ብዙ ይሄ ኢትዮጵያዊ ምን ነው የወጣ ሰላም ሊሆን ይችላል ማንኛውም አይነት ሙያ በከቤት ውስጥ ማውጣት በጣም አሪፍ ነገር ነው። ደግሞ ያሳነፉ ነገሮችም አሉ። ባልትና በቀላሉ ታገድሮ ቤት ካልተዘጋጀ የማግኘት ነገሩም ያን ያህል ነበር። አሁን ግን ሁሉ ነገር በቀላሉ ስለምናገኘው መስራት ያለብን ነገሮች እየረሳን መጣን። እኔንም ጨምሮ እነት ለምናገር እንግዲህ ያለዘጋጀም ጎበስ ነው። ወደንልሻል በእውነት ጎበስ። አመሰግናለሁ በጣም። ማን ያስተማርሽ ማለት እናቴ በጣም ጎበዝ ናት። ስትቀመጥ አይቼ ታለቅም እነት ለምናገር። ወጣም ትሰራለች ቤትም ደግሞ ስትመጣ ሁሌ ትሰራለች። ሁሌ ስራ ላይ ናት። ባለሙያ ናቸው ማለት እንዴ በደንብ። ማን ይባላሉ ልጅ? ሳራ ወይዘሮ ሳራ። ባለሙያ ናት። ባለሙያ ልጅ ወልደዋል። እሺ ያው መንታ ወይዘሮ ሳራ ያው የእርሶ ልጅ የሰራችሁን እየበላን ነው። ወደነው ያኖርልን። ቆንጆ ምግብና ቆንጆ ጊዜ ነበር የነበረን። ግን የት ነው የምናገኛት? አክሰንን ቲክቶክ ያው እኛ በቲክቶክ ነው አግኝተናት። እዚህ ከኛ ጋር ቆንጆ ጊዜ ያሳለፍነው እኔ ያገኘኋት ከዛ የሆነንም ካፕስኩት መጥተን እንግዲህ ጥሩ ጊዜ ያሳለፍን። በጣም ደስ የሚል ጊዜ አይደለ? አሁን ደግሞ ምን ላይ ነው የምትገኘው? እኛም እንዳገኘናት ደግሞ ሌላም ሰው እንዲያገኛት የቲክቶክ አድራሻሽን ንገሪያቸው በዛው። እንዴት ነበር ጊዜሽ? ምን አይነት ጊዜ ያሳለፍሽ ምንም ንገሪኝ እስቲ። አሪፍ ነበር። በጣም ደስ የሚል ጊዜ ነው ያሳለፍነው። ደስ ይላል እና በጣም ደስ ብሎኛል። የቲክቶክ አድራሻዬ አክሲ ዙዙ ነው የሚለው እና አበረታቱኝ፣ ፎሎ በማድረግ አበረታቱኝ። ኢንስታግራምም እንደዛው አክሲ ዙዙ ነው። አመሰግናለሁ። እናንተንም በጣም አመሰግናለሁ። እኛም በጣም ነው የምናመሰግነው። አክሲ እውነት ቆንጆ ምግብ፣ ለዛም በአስቸጋሪ ሁኔታ ውስጥ ሆነን ቆንጆ ይሁን እንዴት አገኘ በጣም ጠየቁ። እውነት ምርጫችሁን ወድጃለሁ፣ ቦታውን ወድጃለሁ። የሆነ ነው የምላቸው ምግቡ እኔ ራሱ ፈው እንደዚህ ደገፍ አድርጎኛል። እንግዲህ እንደዚህ እንደተመለከታችሁ ይሄን የመሰለ ምግብ ሰርተን በዛም እንዳልኩት በፈታኝ ሁኔታ ውስጥ ሆነን ሰርተን የሚጣፍጥ ቆንጆ ነገር በልተናል። አንዳንድ ጊዜ ከለመድነው አካባቢ ወጣ ብሎ አዳዲስ ነገሮችን መሞከር ለመንፈስም ለብዙ ነገርም ደስ ይላል፣ ለውጥ ያደርጋልና ዛሬ ጥሩ ጊዜ ነበርን በኩሽና ሰዓታችን ወጣ ብለን። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ሸገር ስቱዲዮ.